أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته. ودنا يتكبراته يا نور الهدى يا ساتلايت تلفزيون طابعات كتاتاي وندموتشنا هتوتش ሁላችሁም ባላችሁበት ስፍራ ሆናችሁ የአላህ ህዝነት በረከቱና ሰላሙ ከእናንተ ጋር ይሁን። ፈጣሪ አምላካችን አላህ በቅዱስ ቃሉ በቁርአን እንደነገረን አኡዙ ቢላሂ ሚነሽ ሸይጣኒ ረጂም ወልተኩም ሚንኩም ኡመቱ يدعون الى الخير ويأمرون بالمعروف وينهون عن المنكر ከእናንተ ውስጥ ሰዎችን ወደ መልካም ነገር የሚጣሩ ሰዎችን በመልካም የሚያዙና ከመጥፎ የሚከለክሉ ኡመቶች ህዝቦች ይኑሩ ይላል። እስላም የዳዕዋ የስብከት ሃይማኖት ነው። እስላም ዓለም አቀፋዊ ሃይማኖት በመሆኑ ጥሪው ለዓለም ህዝብ መዳረስ አለበት። ይሄ የረሱል ሰለላሁ ዐለይሂ ወሰለም ኡማ በላጭ ኡማ የተባለውም በዚህ ምክንያት ነው። ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ እስከዛሬ ለሰዎች ከተገለጹ ከታዩ ህዝቦች ሁሉ እናንተ በላጭ ህዝቦች ናችሁ ይላል። በላጭ የሆንበት ምክንያትም ምንድነው? አላማው ተአምሩነ ቢልማዕሩፍ ወተንሃውነ አኒል ሙንከር ሰዎችን በመልካም ታዛላችሁ በመጥፎም ትከለክላላችሁ ይላል። የኢስላም ዳዕዋ ለህዝቦች እንዲዳረስ የኢስላም አስተምህሮ ለሰዎች ሁሉ መልእክቱ በተብራራ መልኩ እንዲገባ ሚዲያ ትልቁን ድርሻ ነው የሚወጣው። ሚዲያ ተደራሽነቱ ሰፊ ነው። ስለዚህ ኑረል ሁዳን መሰረት አድርገን ከሱ በመነሳት ሌሎችም እንደ አፍሪካ ቲቪ፣ ዛውያ፣ ነሲሃ የመሳሰሉ እስላማዊ ቻናሎች ሌሎችንም አላህ ያብዛልን። እኛ ወንድሞቻቸው፣ እኛ እህቶቻቸው ከነሱ ጎን ልንቆም ልንረዳቸው ይገባል። ዛሬ ከጎናቸው ካልሆንን አባል በመሆን የበኩላችንን ድርሻ በመወጣት ከጎናቸው ካልቆመን ነገ እነዚህ ሚዲያዎችን ላናገኛቸው እንችላለን። ስለዚህ ሁላችንም እነዚህን እስላማዊ ሚዲያዎች በመደገፍ ከጎናቸው በመቆም ልንተባበራቸው ይገባል። ይሄ እራሱ ምንድነው? ዳዕዋ ነውና ማለት ነው። ሚዲያዎችም ደግሞ ሁላችሁም አንድ አላማ ኖሯችሁ አንዱ ሌላኛውን ለማፍረስና ለማዘጋት ሳይሆን የአንደኛውን ክፍተት ሌላኛው በመሸፈን ሁላችሁም አላማና ግባችሁ መሆን ያለበት ትክክለኛውንና የጠራውን የኢስላም መልእክት ለሰዎች ለማድረስ መሆን አለበት። ምክንያቱም አላማና ግባችን አላህ በኢኽላስ ስራችንን ከተቀበለው ጀነት እንገባ ዘንድ ስለሆነ ሚዲያዎች እርስ በርስ መነቃቆሩን አቆማችሁ በመሐከላችሁ ምንም አይነት ልዩነት ሳይኖር የአላህን ዲን የበላይ ለማድረግ በአንደኛው የሌለውን ክፍተት እናንተ ሞልታችሁ ክፍተቱን እርስ በርስ በመተባበር አድርጉ። ወንድምና እህቶች ደግሞ እነዚህን ሚዲያ በመርዳትና በመተባበር ከጎናቸው ልትቆሙ ይገባል። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።